የእሁድን በኢቢኤስ ፕሮግራማችን እንደቀጠለ ነው የሚገኘው። አሁን የምንገኝበት ሰዓት ደግሞ የአዲስ ምዕራፍ ሰዓታችን ላይ ነው ያለ ነው። ለዛሬም ያስተምራል እንዲሁም ደግሞ ሊታገዙ ይገባል ብለን ያሰብነውን ታሪክ አዘጋጅተናል። ከቪዲዮ ተከታትለን እንመለስ። ዋንቲያ ሰለሞን እባላለሁ። ነኝ ገብረ ጉራቻን የተወለድኩት እዛውም ነው ያደኩት። አባቴ ብስኩቤት ነበረው መጀመሪያ ሳይወልደን በፊት። ከዛ በኋላ ብስኩቤቱ እንደዶ ሹፍርና ገባ። መኪና ተገለበጠ፣ ሰው ሞተ። ከዛ ታሰረ። እናቴ እርጉዝ ነበረች ያኔ። 3 አመት ታስሮ ወጣ። ከዛ ወልዳ ነበር። እሱ ሲመጣ ደግሞ ጥላን ጠፋች። እሱ ላይ እሱ ብቻውን እንጀራ ጋግሮ ምናምን አሳደገ። ከዛ እናቴ መጣችና ከሰሰችው። 2 ልጆች ወስዳ ሄደች። 3 እኔ አባቴ ጋር ቀረ። ሚስት አገባ። የእንጀራ እናቴ ጋር መኖር ጀመርኩ። ከዛ በኋላ እናቴ አታላኝ ለቀለብ ብላ ወሰደች። ለቀለም ማለት እሱ የሚሰጣት ብር እንዲጨመርላት። ለአንድ ልጅ ነበር የሚሰጣው። እኔ ደግሞ ሴት ለሶስታችንም ግዴታ ይረዳል። እሷ ጋር ሴት ከእንጀራ እናቴ ጋርም ከሁሉም ጋር ጣልታኝ ወሰደች። አስተምራታለሁ ብላ መሸኛ ወሰደች ምናምን። የትምህርቴ መሸኛ ቀደደችብኝ። ጸጉሬን ላጭታኝ የምታስተኛኝ ኩሽና ነው እናቴ። አባቴ ጋር ተደብቄ ሱቅ እሄዳለሁ ብዬ ደወልኩለት እና ያለውን ነገር ነገርኩት። በቃ ጥፊና ነው ያለኝ። እሺ ብዬ ጠፍቼ ሄድኩኝ። ሲሄድ እሱም ደግሞ ቀለቡን ወደ ራሱ ለማስመለስ ነበር። በ300 ብር ቤት ተከራየልኝ እና እሱ ጋር እዛ መኖር ጀመርኩ። ያኔ 11 ዓመት ምናምን ይሆነኛል። 11 ዓመት። ከዛ በኋላ እዛ መኖር ጀመርኩ። ቤተ ክርስቲያን አገለግላለሁ። ከዛ በኋላ ወደ እንትን ቀለብ ብቻ ለእንትን ለፍርድ ቤት ቀጠሮ ብቻ ነው መጥቶ የሚወስደኝ። አያየኝም። እዛ ቤት ኪራይ ደረሰ ልክፈልልሽ ምግብ ትበያለሽ ምናምን አይለኝም። እያለመንኩ ነው የምበላው። አንድ ጸጉር ቤት የምሰራለች እሷ ጋር እየሄድኩ ምናምን ጸጉር እያጠብኩላት ምናምን እሷ ጋር ነው የምበላው። ከዛ በኋላ ቀለቡን ወደ ራሱ ካስመለሰ እኔ ጋር እየተማረች ነው እኔ ነኝ የማስተምራት እኔ ጋር መታለች ብሎ ሄጄ መስክሬ ምናምን ከዛ በኋላ ወስድሻለሁ ብሎኝ ነበር። እሷም እምቢ ስላለች አልወስድሽም አለኝ። የእንጀራ እናቴ ወይ እኔን ምረጥ ወይ እሷን ምረጥ ሲል በቃ እኔ አልፈልጋትም ብሎ ቤት ኪራይ ደረሰ ውጪ አለኝ። 3 ወር ነጻ ተቀምጬ ከዛ ቤተ ክርስቲያን መኖር ጀመርኩ። እዛው ነው የማድረው፣ እዛው ነው የምበላው፣ እዛው ነው የምተኛው። እና ልጆች መምጣት አቆሙ። እዛ መተኛ እዛ ማደር ምናምን ሱባኤ ምናምን ጾም ነበረ አቆሙ። ሲያቆሙ ብቻዬን ነው የሄድኩት። እዛ አንዱን ሹፌር ሄጄ መናሪያ እስከ አዲስ አበባ ወሰደኝ አልኩት። ከዛው እሺ አለኝ። እሱ መስመሩ አዲስ አበባ አልነበረም። አቆመ እሺ አለኝ። ከዛው የፊቼና ኩዩ እንትን ይላል። እስከ ፊቼ ሄድኩኝና እስከ ፊቼ ነኝና ከፊቼ በኋላ ወስድሻለሁ አለኝ። እስከ ፊቼ ሄጄ ከፊቼ በኋላ ሄድኩኝ። ከዛ በኋላ ሲሄድ እንትን አለ። በቃ አልወስድሽም ወይን እዚህ ደሪ ወይን እዛ ሂጂ ምናምን ምናምን ማለት ጀመረ። ቀኑ መሽቷል። 11 ሰዓት ምናምን ሆኗል። ከዛ በኋላ እኔ ማደሪያ ቦታ የለኝም። የምሄድበት ቦታ ስለሌለኝ አንተ አዲስ አበባ ደርሰኝ አክስቴ ጋር ሄዳለሁ አልኩት። ከዛው እሺ ብሎ አመጣኝ ወደ አዲስ አበባ። እዚህ ስንደርስ ከሌሊቱ 3 ሰዓት ነበር። ከዛ የምሄድበት ቦታ ደግሞ የለም። ያኔ ደግሞ ነዳጅ ምናምን ወደዷል ስለተባለ ታክሲ ምንም ነገር የለም። አውቶቢስ ተራ 3 ሰዓት ላይ ነው። አክስቴ ደወልኩላት። እግሬንም አሞኛል እኔ መምጣት አልችልም፣ በቃ ምንም ላረግልሽ አልችልም አለች። ከዛ እሱም ወደ ጥግ አቆመና ዱርዮቹ አውርዳት አውርዳት ምናምን ይሉታል። እሱ ወደ ጥግ አቆመና ምን ላርግ ምናምን ይለኛል። ከዛ መልሰኝ አልኩት ወደ ሀገሬ። አልሄድም አድራለሁ አለኝ። ከዛ በኋላ
ራይ ደውሎ እሱ በራሱ ወጪ ከፍሎልኝ ሻይኛኝ ወደ ቤቴ አቤት ገባ። እሷ የፈለገችኝ ሰራተኛዋን አባራ እኔን ቡና እንድሸጥላት ነው። ፎቅ ስር ሸራ ምናምን ተወጥሮ ነው እጅ ቡና ማስለጠላት። ቡና ምሸጥላት ካፒታል ካሳንች ነበረ ሳይቱ ጋር እጅ ምሸጣ። ከዛ በኋላ በቃ ሁሉ ጊዜ እንደዛ ሸጥ ቤት ውስጥ ሰረክሽ በላሽ ምን ትለኛለች። በቃ ያሉን እንትን ነገር ነው የምትለኝ አክስቴ። ሰው ራሱ ብር ሲሰጠኝ እሷ የሸጥኩላት ቡና ላይ ነው አድርጌ የምሰጣት። ምግብም አልበላም። ለምን ይሄን አልበላች ምናምን ካላበላች እንትን ትላለች ምናምን ስለምትል አንድ ቀን ሙሉ ቡና ባሊ ተሸክሜ እጄ ከሳይቱ ላይ እጄ ዕቃ እስከማወርድ ድረስ ቡናው ተደፍቶ ጠበቀኝ። ከዛ አለቀስኩ ተቀምጬ እና ሰርቀሽ ነው አምጪ አለች። ከዛ የፈሰሰበት ቦታ አይታለች ፈሷል፣ ግን አምጪ አንቺ ነሽ የሰረቅሽው የት እንዳረግሽ አላውቅም አምጪ አለች። ወጣው ማታ ነው ፖሊስ ጣቢያ ሄድኩኝ። ከዛ በኋላ ፖሊስ ጣቢያ ከገባ በኋላ የሆነ ስፔክተር ሽማግሌ ያለ እኔም እንዳንቺ አይነት ልጅ አለኝ ምናምን ብሎ መክሮኝ ለአባቴ ደውሎ ትምጣ ወስዳት አለው ምናምን አለ። ባዶ እግሬ ነው የወጣሁት። ያኔ ብር ለምኜ ቡና የምሸጥበት ቦታ ምናምን ሄጄ ብር ለምኜ ምናምን ሄድኩኝ ወደ ሀገሬ። ማታ ምናምን እዛ ገባው። አባቴ መጣው ስለው ጉዳይሽ ነው አለኝ። የት ነው ታዲያ በዚህ ምሽት የምሄደው አንተ አሳድረኝ ስለው ጉዳይሽ ነው አይገባኝም አንቺ ልጅ አይደለሽም ሁለተኛ እንዳትደውይልኝ አለኝ። ከዛ የሆነ ዝም ብሎ ቤት ገብቼ አንኳኩቼ አሳድሩኝ አልኳቸው። ምን አስበሽ ነው ከሁሉም ቤት ውስጥ አንቺ ቆርጠሽኛን ቤት የምታንኳኪው እና አሳድሩኝ የምትይው አሉኝ። ከዛ ስለምናቸው ስለነግራቸው አባቴም በጣም ብሶ ስለሚያውቀው አሳደሩኝ። ጠዋትም ስደውለት ጉዳይሽ ነው አለኝ። ልደታ ቤተ ክርስቲያን ተቀምጬ ሳለቅስ አጋጣሚ ልጁን አየሁት፣ ሹፌሩ እሱን አገኘሁት። ከዛ በኋላ እሱ ጋር ሄድኩ። ከዛ ስራ ምናምን አስቀጥርሻለሁ ፊቼ ምናምን አለኝ። እሺ ብዬ ከእሱ ጋር ዋልኩ። ማታ ሆቴል ይዞ አደርን። ከዛ ጠዋት ላይ ስራ አስቀጠረኝ ጁስ ቤት ፊቼ። ከዛ ቤት ምናምን የእሱ ቤት አይወስደኝም ነበር፣ የአክስቱ ቤት ምናምን ነበር፣ ፊልም ቤት ነበር እሱ። እዛ ቤት ውስጥ እየተደበቅን ነበረ የምናድረው። ማታ ማታ እኔም ከስራ ስወጣ እዛ ነው የማድረው። ጁስ ቤት መሄድ ታውኩኝ፣ ያመኛል። ጠዋትም በቃ ድክም ያደርገኛል፣ እተኛለሁ፣ በጣም ያመኛል፣ ያቅለሸልሸኛል፣ በጣም ሆዴንም ያመኛል፣ ራሴንም ብቻ በቃ እንትን አይደለም፣ በጣም ያመኝ ያለ። ጁስ ቤት ቀረው ስራ። ለምን ቀረሽ ተብዬ ተደውላለኝ። ሄድኩኝና እንዳመመኝ ሲረዳ የጁስ ቤት ባለቤቱ አንዳንድ ሰራተኛ የዘሻት ሆስፒታል ሂጅ አላት። ከዛ እዛ ሽንት ምርመራ አስደርጊላት ምናምን አላት። እዛ እንትን ስል እርጉዝ ነሽ አሉኝ። በ13 ዓመቴ ከልጁ ላይ ረገዝኩ። ከዛ በኋላ አንድ ወር ከሁለት ሳምንት ነሽ አሉኝ። ከዛ ቀን እንትን አልኩ። እዛው ጁስ ቤት መስራት ጀመርኩ። ከዛ በኋላ 3 ወር እርጉዝ ምናምን ሆኜ አመመኝ ከማል መንገድ ላይ መጣል ጀመረኝ። እኔ ይጥለኛል የሚጥለኝን አላውቅም። ልብ ድካም መሆኑን የነገሩኝ አሁን የተነገረኝ በቅርብ። ዝም ብሎ ይጥለኛል፣ ስጨናነቅ ልቤ ምናምን ይመታል፣ ጭንቅላት ይመታል። ከዛ በኋላ አላውቅም ራሴ። ማርገዜን ነገርኩት፣ ግን እርግጠኛ አይደለውም አልኩት። እኔ እውነት አልመሰለኝም፣ ልቀበልም አልቻልኩም እና እንዴት ይሆናል ብዬ እንትን አልኩ፣ ግን እርግጠኛ አይደለውም አልኩት። ከዛ በኋላ ድጋሚ ተመርመሪ ሲለኝ ድጋሚ ስመረመር አለ። ጤና ጣቢያም ስሄድ አለ፣ ሆስፒታልም ስሄድ ሁሉ ጊዜ አለ ነው የሚለኝ። ከዛ በኋላ ከዛ ለቤተሰብ ራሱ አሳውቃለሁ ምናምን ብሎ ነበር። ከዛ ተጣላን። የሆነ ቀን መታኝ ምናምን ማታ ነው ወጥቼ ያኔ በረንዳ ላይ ተኝቼ ምናምን ወጣው። ከዛ ሰዓት ጀምሮ ቤት አልተመለስኩም። ከዛው ከደረጃ ላይ ጓደኛዬ ቤት አለ፣ እሷ ጋር ሄጄ ከደረጃ ላይ ተንከባልዬ ወደኩ። በዛ ሆስፒታል ገባ። ያለ እድሜ ስላረገሽ በቃ እዚሁ መተኛት አለብሽ ምናምን አሉኝ። ትጨናነቃለች ምናምን ብለው መሰለኝ አላገሩኝም። ግን ከእሱ ጋር በምኖርበት ሰዓት ላይ እኔ እናቱ ስለምንጨቃጨቅ ደግሞ አይመጣም፣ እኔ ጋር ብዙ ጊዜም ቤት አይገባም።
ያኔ ቤት ሳይገባ በቃ ነው እንትላለው ቤት ውስጥ የሚበላ ነገር ምናምን ሳጣም በጣም ተስለምል አንድ ቀን ራሴ ለማጥፋት መድኃኒት ወጫለሁ እዛ ፊቺ ሆስፒታል እጂ ጎረቤት ናቸው የደረሱልኝ እዛ ምናምን ተኛው እዛ በስተኛ በቃ አባቴን ምናምን ናና የልጅከን የመጨረሻ ቃሏን ስማ ምናምን ሲባል የሬሳ ሳጥን ልክላታለሁ ከቸገራችሁ ሌላ ከኔ ምንም ነገር እንዳጠበቁ አላችሁ ከዛ በኋላ በቃ እዚሁ ተኝ ብትወርቂና ሌላ ችግር ራሱ ቢመጣብሽ ማንንም ከጎንሽ ላልሆነ እዚሁ ተኝ ብለውኝ እዛ ሆስፒታል መተኛ ጀመርኩ ከዛ እዛ ወለድኩ ሶልድ እዛው ብር አሰባስበው ነው ለኦፕራሽንም ለምንም የሚሆን መድኃኒት የገዙልኝ ሁሉም ነገር ያረጋጉልኝ እዛ ሆስፒታሎች ናቸው ከዛ ቤትም አሰባስበው ምናምን ለልጅ ልብስ ገዝተው ለኔ ምናምን አርጉ በቃ አዎ ቤት ተከራዩልኝ ቤት ውስጥ አስቤዛ ገዙልኝ ቤት ግቢ ያሉኝ ቤት ገባው እዛ መኖር ጀመርኩ ግዴታ ደግሞ ስራ መስራት አለብኝ ከዛ በኋላ ጎረቤት ያረኳት ልጅ ስራ ጀመርኩ ስጋ መጥበስ ሰው ቤት ቁስሌ ማልደረቅም ነበር ያኔ እሳት ላይ ነበር ልቤንም ያመኛል እኔ ልብ በሽታ እንደሆነ አላውቅም እሳት ላይ ስውል ወደኩ እዛ ከዛ እዛ ሆስፒታል ስገባ በቃ እንደዚህ አይነት ስራ ስለማይሆን ቁጭ ባይ ምናምን አሉ እሺ አልኳቸው አሁን ስራም ተኩ ኩልጃራ ቶሮናት የናንተን ፕሮግራም አይ ነበር የናንተ ሰፈር ግን አላቀም ዝም ብዬ ላጠያይቅ ብዬ ከዛ እየመጣው ያለ መንገድ ላይ ዩኒቨርሲቲው አግኝታኝ ልጅ የማን ነው ያንቺ አይመስልም ሰርቀሽ ነው ምናምን ልትለምኝባት ነው አዲስ አበባ ሙግዚት ሆነሽ ተምናምን አለች ከዛ በኋላ አረ አይደለም የኔ ልጅ ነው ምናምን እንዴት ነው አንቺ ልጅ የሚሆነው አንቺ በዚህ ልጅነትሽ ትወልጃለሽ ምናምን ብላል ተሳስረኝ ነበር ከዛ በኋላ የኔ መሆኑ ስትረዳ ከጎዳና አግኝታኝ ወሰደች አቤቷ ነበር ምኖረው በቃ ሷጋ እንደ እናት ነበር ምኖረው ሷጋ ኑሬ አራቱን ሷጋ የተቀመጥኩት ከዛ በኋላ አንድ ቀን ሷጋ አመመኝ ወደኩኝ ከዛው ፈራች ልጄ አባቴ ያለላት ልጄ ላሳደገበት ብትሞችብኝ እኔ ነኝ ከጎዳና ላይ ስትሽ ቤት ያስገብችሽ እኔ ነኝ ተጠያቂ ስለምሆን ምንም ማረግ አልችልም በሰላም እንላያ ያለች ከዛ በኋላ እሺ አልኳት ከዛ ወጣ ስወጣ ግን ምንም ነገር የለኝም ነበር እኔና ልጄ ብቻ መንገድ ላይ ትን እዚህ ግቢ መጣው እና አሁን የምኖረው እዚህ ግቢ ነው ስሜ አልጋነሽ ወልደ ሰማያት ይባላል በሰላም ህፃናት መንደር የልጆች የወጣቶች ማህበረሰብ ድጋፍ ዳይሬክተር ነኝ ዋንቲያን ያወቅናት በኢቢኤስ የቴሌቪዥን ፕሮግራም ጥያቄን ጠይቀውን ሁኔታዋን አስረድተውን እኛ ደግሞ ይሄንን ለመንግስት አካላት እንዲነግሩና በእነሱ በኩል ጥያቄው እንዲቀርብ ነግረናቸው ነው እና የልጅቷ ታሪክ በጣም የሚያሳዝን ነው ስለዚህ እኛ ደግሞ ይሄንን ችግር ሰምተን ልጅናት ሁለት ልጆች ማለት ይቻላል እሷም ልጅናት ከ14 አመት በታች ደግሞ የ8 ወር ልጅ ይዛለች በዛ ያለፈችበት ታሪክ በጣም አሳዛኝ ነው ስለዚህ ከዚህ ችግር እንድታገግም እንድትወጣ የወደፊት ህይወቷ ደግሞ ብሩህ እንዲሆን በጊዜያዊነት ተቀብለናታል ከዚህም በኋላ ይሄን ብቻ የሚሰሩ ሌሎች ድርጅቶች ስላሉ ከነሱ ጋራ እናገናኛታለን ለጊዜው ከዚህ ካለችበት ሁኔታ እስክታገግም ድረስና የተሻለ አማራጭ እስኪገኝላት ድረስ መጠለያ አላት ምግብ አላት ሌሎችም
ለህፃኑ አስፈላጊ የሆኑ ነገሮች በሙሉ ይደረጋሉ። ለህፃን የሚያስፈልገው ነገር በሙሉ ምግብ፣ የንጽህና መጠበቂያ፣ ወተት፣ ሌሎችም። እንግዲህ ሰላም የህፃናት መንደር ለልጆች የተሻለ ህይወት የሚሰራ ድርጅት ነው። ስለዚህ ልጆች እንዲያድጉ የሚያስፈልጋቸው ነገር ሁሉ ይደረጋል። አሁን ደግሞ እዚህ ድርጅት የምኖረው ለጊዜያዊ ነው እና እኔ መስራትና ልጅ ማሳደግ ፈልጋለሁ፣ ደግሞ መማርም ፈልጋለሁ። በተለይ ደግሞ ጤናዬን መታከም ፈልጋለሁ። ታዳጊ ዋንቲያን ታሪክ ተከታተልን። በጣም የሚያሳዝነው በጣም ለየት ያለ ነው። በዚህ እድሜዋ ማየት የሌለባትን በጣም ብዙ ፈተናዎች ያየች ታዳጊ ናት። ዋንቲያ ከልጇ ጋር እዚህ ስቱዲዮ አጠገባችን ናት። እንኳን ደህና መጣሽ ዋንቲያ። እንኳን ደህና መጣሽ። አትቀፉኝ ልጮት ብላለች ልጅሽ። ማነው ስሙ? ኬና። ኬና እንዴት ነው ግን ቪዲዮ ላይ ካያችኋት አሁን ስታያት በጣም ተቀይራለች። በጣም አምሮባታል። ትልቅ ለውጥ ነው የምናየው። በእውነት ትልቅ ለውጥ። በጣም ቆንጆ። አንቺም ቆንጆ፣ ልጅሽም ቆንጆ። በጣም ኬክ ናት። በጣም ነው የምታምረው። በጣም ከባድ ነው ያየነው ነገር። በ14 በ13 ዓመትሽ ብዙ ፈተናዎችን አይተሻል እና በተለይ ደግሞ እናትነት በጣም ከባድ ነው። አንቺ እናትነት ምንድን ነው የሚለውን ልትረጁ በማትችው እድሜሽ ነው ልጅ የተቀበልሽው እና እንዴት ተቀበልሽው? መጀመሪያ ልጅሽን ስትታቀፊ ከባድ አልነበረ? በጣም ከባድ ነው። ግን ታሳዝናለች። ደግሞ ብዙ መከራ ስላየሁባት ተቀበልኳት። እንዴት ለመድሽው? እናትነት ማጥባት አለ፣ ልጅ መንከባከብ አለ። በጣም ብዙ ጥረት ይፈልጋል እና እንዴት ተለማመድሽው? ከጎንሽ ደግሞ ሰው የለም። በጣም ብዙ የእናትነት ኃላፊነቶች አሉ እና እንዴት ቻልሽው? ብቻዬን ነው የምኖረው። ግን ብቻዬን ነው ሁሉንም ነገር ያለፍኩት። ቢከብድም አለፍኩት። ምናልባት ታናናሽ እህትና ወንድሞችን አይተሽ ነበር የማሳደግ እድሉ ነበረሽ ከዛ በፊት? ወይስ ደግሞ ረጅም ጊዜሽን ያሳለፍሽው ከወለድሽ በኋላ ሆስፒታል ውስጥ ነው? ሆስፒታል ውስጥ የነበሩ የሕክምና ባለሙያዎች በጣም ሲረዱሽ እንደነበር እናቃለን እና ምንድን ነው ያ ነገር የረዳሽ ያገዘሽ? ምክንያቱም ልጅ ስለሆንሽ እናት ለመሆን እንደዚህ ነው የሚታቀፈው እንደዚህ ነው የሚደረገው ብሎ ያስተማሩኝ እዛ ሆስፒታል ውስጥ ናቸው። ለጥቂት ሰዓት እኔ ጋር አልነበረችም። እነሱ በእነሱ እጅ ነበረች እና ለማመዱ ይሰጡኝ እና በዚህ ነው የለመድኩት። እንደው ምናልባት ግር እንዳይለን ታሪክሽ ላይም ቅድም ስታጫውች ከልጅሽ አባት ጋር የተገናኘሽበት መንገድ በፍላጎት እንዳልነበረ ነበር። እስቲ ምንድን ነው የተፈጠረው ነገር? ለጊዜው ማደሪያ ቦታና መሄጃ ቦታ ስላሌለኝ እሱንም ስጠይቀው እሱ እንደሚያሳድረኝ እና እንትን እንድለኝ ነው። ግን እኔ ፍላጎት ያልነበረ ምርጫ ስላጣው ነው። ሴት ልጅ ሆኖ ደግሞ በረንዳ ላይ ማደር በጣም ከባድ ነው። ለዛ እሱ መርጬ እሱ ጋር ቀረው። በዛው ተከሰተ። ሳልፈልገው ነው። ታገኘዋለሽ። በ13 ዓመትሽ ነው እርግዝና የተከሰተው እና ይህ ማለት በጣም ልጅ ነበርሽ። በዛ ላይ ደግሞ በግዳጅም ቢሆን አብረሽ ስትኖሩ የነበረው ሰው አካላዊ ጥቃት ሲያደርስብሽም ነበረ። ለምንድን ነው ምክንያቱ?
ወጪ ወሬ ምናምን ይሰማል በዛውና በቃ ሲናደድ እኔ ላይ ነው እንት የሚለው ዋንቲያ እናትና አባትሽ በህይወት አሉ አይደለ? አዎ ማርገዝሽን መውለድሽን ያቃሉ? ያቃሉ። ምን አሉሽ? አባቴ የሬሳ ሳጥን ልክላታለሁ ከቸገራችሁ ለተኛ እንዳደውሉልኝ ያለው እናቴ ከሞተች ራሱ መዘጋጃ ቀበሯት ነው ያለችው። አንቺን? አዎ እንግዲህ አንቺን ሁሉ ፈተና ይደረሰብሽ እናትና አባትሽ በመለያየታችሁ የተነሳ ነው። ግን ደግሞ የናት አንጀት ያባት አንጀት የሚባል ነገር አለ አይደል? ለወለድሽው ልጅ ይሄን ያህል ጭካኔ አንቺ ላይ ያሳዩ የቻሉት በምን ምክንያት ነው? ይሄን ያህል ጥላቻ ይኖራቸው ለምንድን ነው? እንኳን እኔ ላይ አይደለም ወንድሜ ዩኒቨርሲቲ 5 አመት ነው ተምሮ ኢንጂነሪንግ ካዋሳ ለአመረቁ ለተወር ሲቀረው መድኃኒት ምናምን ተደርጎበት አብዷል። እሱንም ወደ ጸበል እንኳን ወደ ጸበል ልጅ የት ነው ያለው ብሎ አይፈልገውም። እንኳን አይደለም እና ሁላችንም ነው በቃ የጣላን እሱ ለምን እንደሆነ ግን አላውቅም። እናቴም ብትሆን በቃ እኔ አላውቅም። ወንድም እህቶችሽ አሁን በምን ሁኔታ ላይ ነው ያሉት? ታገኛቸዋለሽ? አይቻቸውም አላውቅም። ትገናኝ ጭራሽ። አሁን እንግዲህ ብዙ አስቸጋሪ ህይወቶችን አሳልፈሽ እዚህ ደርሰሻል። ምን አይነት የስነ ልቦና ጥንካሬ ላይ ነሽ? አሁን ድርጅቶች ስለምትኖሪ የተለያዩ የስነ ልቦና ድጋፎች የሚደረጉልሻል። አሁን እንዴት ነሽ? አንቺ ምንድነው የሚሰማሽ ነገር? አሁን በጣም ደህና ነኝ። በጣም ደስ ብሎኛል። ደስ ብሎሽ? መጀመሪያ ወገን እናት አባት ያለልኝ መስሎኝ ነበር። አሁን ግን እንዳለኝ ተረድቻለሁ። በተለይ ዛም ያሉት ማደጎ ድርጅት እና ኢቤሶችን በጣም አመሰግናቸዋለሁ። ልጅ ነሽ አንቺ። በጣም እድሜሽ አሁን ያለሽበት እድሜ ራሱ በጣም ልጅ ነውና ምን መሆን ነበር የምትፈልጊው? ተምረሽ ወደፊት ምን መሆን ነበር የምታስቢው? ይሄ ነገር ባይሆን ኖሮ እንደ ወንድሜ ኢንጂነሪንግ ከዛ በኋላ አርቲስት መሆን ፈልጋለሁ። አርቲስት መሆን ትፈልጋለሽ? አርቲስት ማለት ተዋናይ ነው? ተሰጦ እንዳላትም አይተናል ዛሬ በውሏችን። ዘፋኝ መሆን ፈልጋለሁ። ዘፋኝ መሆን? ድምጽ ትሞካክሪያለሽ? እስኪ እባክሽ በእናትሽ። ለምን አለቀስሽ? አይዞሽ አይዞሽ። ገና በዚህ እድሜሽ ገና እኮ አንቺ አንድ ፍሬ ልጅ ነሽ። በነገራችን ላይ እንደው ለጥያቄው ያክል ምንድን ነበር ምኞትሽ ብለን ጠየቅንሽ እንጂ አሁንም ከምኞትሽ ከመድረስ የሚከለክልሽ ምንም አንዳች ነገር የለም። አሁን ጥሩ ቦታ ላይ ነው ያለሽው። አርቲስትነቱንም ኢንጂነሪንግ መማሩንም በደንብ ትደርሽበታለሽ። ኢንጂነር መሆንም አርቲስት መሆንም ይቻላል። በጣም ብዙ ሴቶች አሉ እንዳንቺ ትምህርታቸውን ያቋረጡ በልጅነታቸው በጣም ብዙ መሰናክል የገጠማቸው ልጅም የወለዱ ግን ከዛ በኋላ ተምረው የሚፈልጉት ቦታ ላይ ደረሱ። በጣም ብዙ ጠንካራ ሴቶች አሉና ከህልምሽ አልቆምሽም። በጣም ልጅ ነሽ ገና 14 አመትሽ ነው። ሀብለሽ ጀምረሽ የምትፈልጊ ቦታ ላይ ትደርሻለሽ እና ምንም ተስፋ የሚያስቆርጥ የለም። እሺ አሁን ትምህርት ለመጀመር የትምህርት ማስረጃዎች አሉ? ሁለቴ ነው የወጣው። እስከዛ ሶስቴ ነው ሁለቴ ነው የወጣው። እንጃ ያለ አይመስለኝም። አምስተኛ ክፍል ላይ ነው ያቆምሽው? አራት ጨርሼ ወደ አምስት ስልገባ ስል ደግሞ ዘፋኝ ነው መሆን የምትፈልገው ልጅኛ እኔ ግጥም እና ዜማ ሰጥሻለሽ። እንግዲህ ለወደፊት ያለሽን ተሰጥኦሽን አሻሽለሽ የተሻለ ጥሩ ብቃት ያላት ድምፃዊት እንደውም ኢንጂነር እንደምትሆኝ አንጠራጠር። በሚገባ ትችያለሽ። እሺ በርቺ። ጥሩ ቦታ ላይ ነው ያለሽው። በዚህ አጋጣሚ እንደውም ሰላም የህፃናት መንደርን ማመስገን እንፈልጋለን። ብዙ ልጆች አሉ እዛ ግቢ ውስጥ በተለያየ ምክንያት ከነሱ ጋር እየኖሩ ያሉ እያደረጉ ስላሉት ድጋፍ ትውልድ ላይ እየሰሩ ናቸውና እሱን ነገር ስላየን በጣም ደስ ብሎናል። ማመስገን እንፈልጋለን። እናመሰግናለን። እውነት እናመሰግናለን። መልካም ስራ ዋንቲያ፣ ህልምሽ እንዲሳካልሽ እንመኛለን። በጣም ከባዱን ነገር መሸከም በሌለብሽ እድሜ ላይ ተሸክመሽ አልፈሻል። ከዚህ በኋላ ግን ህይወት ላንቺ ቀላል ነው። በጣም ብዙ ቤተሰብ አለሽ። ምትኖሪበት ሰላም የህፃናት መንደር ቤትሽ ነው። ዛሬ ደግሞ እኛ ቤተሰቦችሽ ነን፣ እህት ወንድሞችሽ፣ መካሪዎችሽ ነን። ከዚህ በኋላ ማዘን የለም። የምትፈልጊው ቦታ ላይ ትደርሻለሽ። እንደ ኢቢኤስ ደግሞ እኛም ላንቺ ማገዝ ያለብን ብለን ያዘጋጀናቸው ስጦታዎች አሉ፣ እነሱን አበረክትልሻለን። ዋንቲያ ደግሞ አባትሽ ነኝ። እሺ በእውነት የብዙዎች አባት ነህ።
የኛም አባት ታናሽ አገኘ። ዋንቲያ እንግዲህ ያንቺ ትልቁ ችግር የጤና ችግር እንዳለብሽ ከቅርብ ጊዜ ወዲህ እየወደቅሽ እየጣለሽና የልብ ችግርም እንዳለብሽ ከተለያዩ የጤና ተቋማት ተነግሮኛል ብለሽናልና እሱን ነገር ደግሞ የበለጠ እንድትታገዢ የተሻለ ህክምና እንድታገኚ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲ ሙሉ ወጪሽን ሸፍኖ ህክምና አገልግሎት ይሰጥሻል። እንግዲህ አሁን እድሜሽም አምስሪበት ሰዓት ላይ እንደመለሽ ወደፊት ተመረሽ ጤናሽ ተስተካክሎ ሁሉ ነገር ተስተካክሎ እድሜሽ ከፍ ባለ ጊዜ ኢቢኤስ ቴሌቪዥን በማንኛቸውም ነገር ሊረዳሽ ብትፈልጊ በአርቱ ብትፈልጊ ደግሞ በኢንጂነር መሆኑ ብትፈልጊ አስተዲ አስተምርሽ ይፈልጋል። ደምኛ ትምህርትሽ እንድትቀጥለሽ በብዙ መንገድ ስፔሻሊ በትምህርትሽ ኢቢኤስ ቴሌቪዥን ሊረዳሽ ተዘጋጅቷል። በነገራችን ላይ አሁን ከምትማሪው ከቀለም ትምህርት ባሻገር የተለያዩ ሙያዎች አሉ። የጸጉር ስራ ሊሆን ይችላል፣ የምግብ ስራ፣ እንዲሁም ደግሞ በተለያየ መልኩ በአርት ውስጥም መሰማራት ከፈለግሽ ግዴታ መማር ስላለብሽ ኢቢኤስ ቴሌቪዥን ደግሞ ያንን የነጻ ድል ያመቻችልሻል ማለት ነው። አሁን ያለሽበት ሰላም የህፃናት መንደር ላንቺም ለልጅሽም የተመቻቸ ሁኔታ እንዳመቻቹልሽ አይተናል። ከዛ በኋላ እንግዲህ የትምህርት ድልም የምታገኝበት ቦታ እንዲሁ ተመቻችቶልሻል። ትምህርትሽን ከጨረሽና ለአቅመ ስራ ስትደርሺ ደግሞ በምትፈልጊው የስራ መስክ ላይ ስትሰማሪ ወይም መሰማራት ስትወስኚ የኢቢኤስ ቴሌቪዥን አንቺ ስራ የምትጀምሪበትን ማቋቋሚያ የሚሆን ነገር ድጋፍ ያደርግልሻል ማለት ነው። ከልጅሽ ጋር አዲስ ኑሮ እንድትመሰርቱ የኢቢኤስ ቴሌቪዥን አቅስሻል። ደስ ብሎኛል። እዛ ሆስፒታል ላረጉልኝ በጣም አመሰግናቸዋለሁ እና እዚህ ማደግ እዛም ላረጉልኝ ነገር አመሰግናለሁ። እዚህም ኢቢኤስ ሙሉ ሰራተኞቹ በጣም አመሰግናቸዋለሁ። ሙሉ በርክተሽ ተማሪ በርቺ እንዳልንሽ ደግሞ በማንኛውም ነገር ኢቢኤስ ቴሌቪዥን በሚያስፈልግሽ ነገር ከጎንሽ ነው። እህት ወንድሞች አሉሽ አለን አብረንሽ። እሺ እሺ ከርኩሽ ለአባቷ ነው። በርቺ በርቺ ያሰብሽ ይሳካልሽ። እግዚአብሔር ልጅሽን ይባርክልሽ። ኦኬ ዋንቲያ ከኛ ትንሽ ርቃን ነበር አይደለ? ያስቸገረሽ መጫወት ፈልጋ አሁን እናምጣትና ደስታችንን በጋራ እንድንጋራ። የዛሬው የአዲስ ምዕራፍ ፕሮግራማችን ምን መስል ነበር? እሁድን በኢቢኤስ ይቀጥላል። አሁንም አብራችሁ ቆዩ።